ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁን ቆዩ። ዛሬ ከፍተኛ መነጋገሪያ የነበረው በትግራይ ክልል የሚገኘውና ጉዳት የደረሰበት የአልነጃሺ መስጂድን በተመለከተ የመስጂዱ ጉዳት ከሰባይ ፍጡር በልጦ ነው ወይ? የዛሬው ጩኸት ከፍየሏ በላይ የሆነ የሚል ጥያቄ ያነሱት ፖለቲከኛው እንደ ኢስላሚክ ስቴት የምትመጻደቁ በኦሮሚያ ክልል በርካታ ሙስሊም አማሮች በማንነታቸው ምክንያት በግፍ ተገድለዋል ሲሉ በዝርዝር ያነሷቸውን የብዙዎችን ትኩረት የሳበ ሐሳባቸውን ወደ እናንተ የምናደርስ ይሆናል። በምርጫ ቦርድ በመንግስትና በግንቦት ሰባት የተቀነባበረ ሴራ ተፈጽሞብኛል ያለው ፓርቲ ያቀረባቸውን ዝርዝር ክሶች እንዲሁም ፓርቲው ማን ነው የሚለውን በተመለከተ ያገኘነውን መረጃ እናቀብላችኋለን። ዛሬ በጠቅላይ ሚኒስትሩ ከተቋቋመው ግብራኤል በመተከል ዞን ስለተፈጠረው ችግር በዚህ ምክንያት ነው ሲል ደረስኩበት ያለውን ምክንያት ይፋ አድርጓል። ለመሆኑ ግብራኤሉ ያደረሰበት ምክንያት ምንድነው? ምላሹን ይዘናል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ የአዲስ አበባ ከተማ ከንቲባ ጽፈት ቤት ከሶ እንደነበርና በፍርድ ሂደት ላይ እንደነበር ይታወቃል። ይህን ተከትሎም ፍርድ ቤት ብይን ሊሰጥ ነው ተብሏል። በዚህም ላይ የምንላችሁ አለን። በቅርቡ በምርጫ ቦርድ የተሰረዘው የእናቶ ልደቱ አያሌው ፓርቲ 17000 ፊርማ ሰባስቤ ነበር፣ መሰረዝ አልነበረብኝም፣ ግን ለምን እንደተሰረዝኩ ካውቅ ያለው ብሏል። እንደ ፓርቲው ገለጻ ለምን ተሰረዘውን ምላሹን የምንነግራችሁ ይሆናል። ድዛዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን። አብራችሁን ስለምትቆዩ እናመሰግናለን። የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ የሆኑት አቶ ጣይር መሐመድ በማህበራዊ ትስስር ገጻቸው ላይ የዛሬው ዘመቻ በመስጂዱ ጉዳት ከሰባይ ፍጥሮች በልጦ ነው ወይ? የዛሬው ጩኸት ከፍየሏ በላይ የሆነው ሲሉ ጠይቀዋል። በትግራይ ክልል የህግ ማስከበር ሂደት በቀጠለበት ወቅት የአሸባሪው የትነግ ቡድን አባላት ነገሮችን ለማወሳሰብና ስስ የሆነውን የሃይማኖት ጉዳይ መጫወቻ ካርድ ለማድረግ የሃይማኖት ቦታዎችን ከለላ ለማድረግ የተጠቀሙባቸው መሆኑን መረጃዎች እየወጡ ስንሰማ ነበር ያሉት አቶ ጣይር ይህ ጉዳትም የዚህ ውጤት እንደሆነ አያጠራጥርም ብለዋል። አካባቢው በከባድ ጦርነት ውስጥ እንደመቆየቱ በመስጂዱ ላይ የደረሰውን ጉዳት ታስቦበት እንደተደረገ ይገልጹና ታስቦበት ከሆነም ከትህነግ በላይ ሴረኛ የለም ይላሉ። አክለውም አድርጎ የተለየ ትርጉም መስጠት ተገቢ ነው ወይ ሲሉም ይጠይቃሉ። እንደ ሀገር በትህነግ ልክ የሌለው ብሪት ወደዚህ አላስፈላጊ የጠመንጃ መፍትሄ ከመግባታችን በፊት የአሸባሪ ቡድን በበርካታ ቦታዎች ለንጹሃን መገደል ተጠያቂ ነው። የሰሜን እዝ ወታደሮችም የጥቃቱ ሰለባ መሆናቸው የቅርብ ጊዜ ትዝታ ነው። ታዲያ የዛሬው ዘመቻ የመስጂዱ ጉዳት ከሰባይ ፍጥሮች በልጦ ነው ወይ? የዛሬው ጩኸት ከፍየሏ በላይ የሆነው ሲሉ ትዝብታቸውን በጥያቄ መልክ አስቀምጠዋል። በማይካድራ መተከል፣ ጉራ ፈርዳ እንዲሁም በወለጋ ዛሬም ድረስ ያላባሩ የንጹሃን አሰቃቂ ግድያ እንደቀጠለ ነው። የእነዚህ ንጹሃን ግድያ የተፈጸመባቸው ምክንያት አማራ ስለሆኑ ብቻ ነው። ይህ ግልጽ የሆነ የዘር ማጥፋት ነው ብለዋል። ይህንን ኢሰብአዊ ድርጊት ለምንድን ነው ማውገዝ የተሳነን? የአንዲትን ነፍስ በግፍ መገደል አቅልሎ የማይመለከተው እስልምና ውስጥ ሆነን ይህንን ግፍ የማናወግዘው ሰዎች ከመስጂድ ስለማይበልጡ ነው ወይስ የወጡበት አካባቢ ጠላት ስለሆነ ነው? በማለትም ጭምርም የምንጨነቀው ሃይማኖት መርጠን ከሆነና ሰብአዊነቱን ከዘነጋ ነው እንኳን በመተከልም ሆነ በጉራ ፈርዳ እንዲሁም አንዳንዶቻችሁ እንደ ኢስላሚክ ስቴት በምትመጻደቁበት ኦሮሚያ ክልል በርካታ ሙስሊም አማራዎች በማንነታቸው ምክንያት በግፍ ተገድለዋል። የእነዚህ ሰዎች ህይወትስ ከመስጂዱ ነው ወይስ ከውስጡ ካሉ መቃብሮች ያነሰው ሲሉም ይጠይቃሉ። በጥቅሉ የፈረሰው መስጂድ በቀላሉ መታደስ ይችላል። ንብረትም ቢሆን ይተካል። የሟች ነፍስ ግን ተመልሶ አይመጣም። ሚዛናችንን መሳትም ተገቢ አይደለም ነው ያሉትም። እንዲህ አይነቱ የተዛባ አታይ ወጥተን ተገቢ የሆነውን መንገድ እንከተል ሲሉም ምክራቸውን ለግሰዋል። ለመጪው አገር አቀፍ ምርጫ የፖሊሲ ሰነዶችን ማዘጋጀታቸውን የፖለቲካ ፓርቲዎች ገለጹ ተባለ። በስድስተኛው አገር አቀፍ ምርጫ ለመሳተፍ የፖሊሲ ሰነዶችን ማዘጋጀታቸውን ዋልታ ያነጋገራቸው አራት የፖለቲካ ፓርቲዎች ገልጸዋል። ምርጫው ቀደም ሲል በአገሪቱ በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት ከ9 ወር እስከ 1 ዓመት ባለው ጊዜ ውስጥ ይካሄዳል በተባለበት መሰረት በተያዙ ዓመት ግንቦት 28 እንደሚካሄድ ይፋ ሆኗል። ይህንን አገራዊ ምርጫ መሰረት በማድረግ ፓርቲዎች ምን አይነት የፖሊሲ አማራጮችን አዘጋጅተዋል ሲል የቅድመ ዝግጅት ሂደታቸውን ዋልታ ጠይቋል። ፓርቲዎቹ የኦሮሞ ነጻነት ግንባር ኦነግ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ፣ ብልጽግና ፓርቲና የአማራ ብሔራዊ ንቅናቄ አብን ናቸው። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ ቀደም ሲል ምርጫ ከመራዘሙ አስቀድሞ ዝግጅት ሲያደርግ መቆየቱን ይገልጻል። ፓርቲው አዲስ እንደመመስረቱ ለምርጫ ውድድር የሚሆኑ 45 የፖሊሲ አማራጮችን ማዘጋጀቱን የፓርቲው የፖሊሲ ጉዳዮች አስተባባሪ አማን የሆነ ረዳ ይገልጻሉ። የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ ቀጀላ መርዳሳ እንደሚሉት ፓርቲያቸው በግንቦት
ወር በሚካሄደው ምርጫ ለመሳተፍ ፓርቲው ምንም እንኳን የውስጥ ችግር ቢኖርበትም ለምርጫው የቅድመ ዝግጅት ስራ መስራቱን አንስተዋል። የብልጽግና ፓርቲ የምርጫ ዘርፍ ኃላፊ ዛዲግ አብርሃ ብልጽግና ለስድስተኛው አገር አቀፍ ምርጫ ልዩ ትርጉም የሚሰጠው መሆኑንም ጠቅሰዋል። ፓርቲው ከቅርጽ ባለፈ የይዘትና የፕሮግራም ለውጥ አድርጎ በምርጫው እንደሚሳተፍም ነው የተናገሩትም። የአማራ ብሔራዊ ንቅናቄ አብን የፖሊሲና ስትራቴጂ ጉዳዮች ኃላፊ አዲስ አረጋዊን ምርጫውን ለማከናወን ቀደም ብሎ ፓርቲው ዝግጅቱን ሲያደርግ መቆየቱን አንስተዋል። ለዚህም ሲባል 25 የፖሊሲ ሰነዶችን ፓርቲው ስለማዘጋጀቱን የተናገሩትም። አሁን ላይ በአገሪቱ ያለው ነባራዊ ሁኔታን መሰረት አድርገው ፓርቲዎች የምርጫ ፖሊሲ ዝግጅትን የተለያዩ ትርጉም ሰጥተውታል። የአማራ ብሔራዊ ንቅናቄ አብን በሀገሪቱ በአሁኑ ወቅት የሚስተዋሉ ችግሮች መዋቅራዊና ስርዓታዊ ናቸው ሲል ያነሳል። ስለሆነም ፓርቲው ከምርጫ ፖሊሲ ይልቅ የመዋቅርና የስርዓት ጉዳዮች ማስተካከያ ሊደረግባቸው ይገባ ነበር ሲልም ያነሳል። በሌላ በኩል ፓርቲዎች ለምርጫ ገበያ የሚያቀርቡትን ፖሊሲ ከታችኛው የህብረተሰብ ክፍል የመነጨ መሆኑ እንዳለበት ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ ይጠቅሳል። በጥናትና ምርምር የተለዩና አካታች የሆኑ የመፍትሄ የፖሊሲ ሀሳቦች ደግሞ አስፈላጊነታቸው የጎላ መሆኑን ፓርቲው ያመነባቸው ጉዳዮች መሆናቸው ነው አስተባባሪው የተናገሩት። ከባለፈው ዓመት የተለየ የፖሊሲ አማራጮችን ስለማዘጋጀቱ የሚገልጸው ብልጽግና ፓርቲ በስድስተኛው አገራዊ ምርጫ ሀሳቡን መሰረት ያደረጉ አዳዲስ ይዘት ያላቸው የፖሊሲ አማራጮችን ስለመያዙ ኃላፊው አቶ ዛዲግ አንስተዋል። ቀጣዩን አገራዊ ምርጫ ለማከናወን ያስችል ዘንድ የኢትዮጵያ ብሔራዊ ምርጫ ቦርድ ከታህሳስ 16 ጀምሮ ፓርቲዎች ሊያከናውኗቸው የሚገቡ የጊዜ ሰሌዳዎችን ይፋ ማድረጉ ይታወሳል። በቤንሻንጉል ጉሙዝ ክልል መተከል ዞን የተፈጠረው ችግር ታላቁ የኢትዮጵያ ህዳሴ ግድብ ግንባታን የማስተጓጎል ዓላማ ያለው መሆኑን በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አቶ ተስፋዬ በልጅጌ ተናገሩ። በጠቅላይ ሚኒስትር አብይ አህመድ የተቋቋመው ግብረ ኃይል የፖለቲካና ህዝባዊ ውይይቶች መሪ አቶ ተስፋዬ በልጅጌ የግድቡን ግንባታ ለማስተጓጎል የባንዳዎችና የውጭ ጠላቶች ጥረት ቢኖርም ምኞት እንጂ በተግባር የሚሞከር አይደለም ብለዋል። በመተከል ዞን በከሰረው የህወሓት ቡድን ኢትዮጵያን የማዳከም ተልዕኮ የተሰጣቸው ኩይ ቡድኖች ማንነትን መሰረት ያደረገ ጥቃት መፈጸማቸውን አስታውሰው የጥቃቱ ዋነኛ ዓላማ የግድቡን ግንባታ ማጓተትና ከተቻለም ማስቆም መሆኑን ገልጸዋል። በአካባቢው አሰቃቂ ጥቃት የሚፈጽሙ ዜጎች በመንግስት ተስፋ ቆርጠው ወደ ለየለት የእርስ በርስ ግጭት እንዲገቡ ለማድረግ እንደሆነም መናገራቸውን ኢዜአ ዘግቧል። የዚህ እኩይ ተግባር ፈጻሚዎች የውስጥ ባንዳዎችና የውጭ ጠላቶች እንደሆኑ አብራርተዋል። ኢትዮጵያውያን ዘመናትን በተሻገረ ቁጭት በራሳቸው ሀብት የሚገነቡትን የህዳሴ ግድብ ለማስተጓጎል መሞከር ከምኞት እንደማያልፍም አረጋግጠዋል። የግድቡ ግንባታ በተሻለ ፍጥነት የተከናወነ ስለመሆኑ አቶ ተስፋዬ ተናግረዋል። በመተከል ዞን በተቋቋመው የተቀናጀ ግብረ ኃይል የህግ ማስከበርና የጸጥታውን ዘርፍ የሚመሩት ሌተናል ጄኔራል አስራት ዴኔሮ በአካባቢው ስጋት ለመፍጠር በሚንቀሳቀሱ ቡድኖች ላይ ጠንካራ ህግ የማስከበር እርምጃ እየተወሰደ መሆኑን ገልጸዋል። በህግ ማስከበር እርምጃው በርካታ ታጣቂዎች እጃቸውን እየሰጡ መሆኑንም ነው የተናገሩት። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ ብሔራዊ ስራ አስፈጻሚ ኮሚቴ በአዲስ አበባ ከተማ በስፋት እየተፈጸመ ነው ያለውን የመሬት ወረራና ኢፍትሃዊ የጋራ መኖሪያ ቤት እደላን በማስመልከት ጥናት እንዲደረግ ሰኔ 15 ቀን 2012 ዓ.ም ኮሚቴ በማዋቀር ወደ ስራ መግባቱን ያስታወሰው የኢዜማ አጭር መግለጫም የተቋቋመው ኮሚቴ ያደረገውን ጥናት ይፋ ካደረገ በኋላ በጉዳዩ ላይ ለመነጋገርና መፍትሄ ለመፈለግ የአዲስ አበባ ከተማ መስተዳደር ተበዳይ የሆኑ ነዋሪዎች፣ ምሁራንና ባለድርሻ አካላትን ያካተተ ውይይት መስከረም 28 ቀን 2013 ዓ.ም አዘጋጅቶ የነበረ ቢሆንም የአዲስ አበባ መስተዳደር የከንቲባ ጽህፈት ቤት የተዘጋጀ ውይይት እንዳይካሄድ እንቅፋት በመፍጠሩ ኢዜማ ጉዳዩን ወደ ፍርድ ቤት በመውሰድ ህገ መንግስታዊ የሆነውን የመሰብሰብ ነጻነት መብት በህግ ለማስከበር የፍርድ ሂደት ላይ እንደሚገኝ ገልጿል። ጉዳዩን ሲመለከተው የነበረው የልደታው ከፍተኛው ፍርድ ቤት 12ኛ ፍትሐብሔር ችሎት በኢዜማና በአዲስ አበባ ከተማ አስተዳደር መካከል ሲደረግ በነበረው ክርክር ላይ የፊታችን ሰኞ ታህሳስ 26 ቀን 2013 ዓ.ም ብይን ይሰጣል ተብሎ ይጠበቃል ብሏል ፓርቲው በመግለጫውም። ከተመሰረተ 27 ዓመታትን ያስቆጠረው በቅርቡ በምርጫ ቦርድ የተሰረዘው የኢዴፓ ፓርቲ ፕሬዚዳንት በምርጫ ቦርድ በመንግስትና በግንቦት ሰባት የተቀነባበረ ሴራ ተፈጽሞብናል አሉ። ያለፉት 4 ዓመታት ፓርቲያችን የህልውና አደጋዎች በተደጋጋሚ የተጋረጠበትና እየታገለ ነው እዚህ የደረሰው ያሉት አቶ አዳነ ታደሰ የበፊቱ ኢህአዴግ ፓርቲውን ለማፍረስ ሙከራ አደረገ፣ የብሔራዊ ምክር ቤት አባላት በርካታ ስለነበርን የማፍረስ ሂደቱን አከሸፍን፣ ከዚያ በኋላም በወቅቱ ምርጫ ቦርድ ፓርቲያችንን ለአራቱ ግለሰቦች ሰጥቶ ነበረ፣ ያንንም እየተሟገትን
አሸነፍን ብለዋል። ኢዜማ ሲመሰረት ደግሞ ተብሎ ፓርቲያችንን ለማፍረስ ተሞከረ። ነገር ግን ባደረግናቸው በርካታ ጥረቶች ያንንም ታግለን አሸነፍን። እንደዛም ሆኖ ምርጫ ቦርድ ፓርቲውን ለእኛ ለመስጠት ፈቃደኛ አልነበረም። ግን ተደጋጋሚ ጥረቶች አድርገን የፓርቲውን ህልውና ለማስመለስ ሞከርን። ይህም ሆኖ ግን ኢዜማ ከ1 ሚሊዮን ብር በላይ ይወስዶብናል። ቢሮአችንን ተነጥቀናል። ይህ በቦርዱ እየታየ ባለበት ሁኔታ ውስጥ ከአብሮነት ማለትም ኢዴፓ፣ ኢህአን፣ ህብር ኢትዮጵያ የመሰረቱት ጋር የነበረን ግንኙነት ፈጠርን። አብሮነትን ለማጠናከር ጥረት በምናደርግበት ወሳኝ ወቅት ላይ እንደገና አብሮነትን ለማዳከም በኢንጂነር ይልቃል የሚመራውን ኢህአንን መሰረዝ እንደ አማራጭ ተወሰደ። ያን ተሰርዞም ቢሆን መታገለን አላቆምንም ነበር ነው ያሉትም። በኋላም የአብሮነት ከፍተኛ አመራር የሆኑት አቶ ልደቱ አያሌውንና ኢንጂነር ይልቃልን በማሰር አብሮነትን ዳግም እንዳይነሳ ለማድረግ ጥረት ተደረገ ብለዋል። ይህን ድርጊት በአደባባይ ለህዝብ እያሳወቅን ባለንበትና ህዝቡም የተፈጸመብንን በደል እየተገነዘበ በመጣበት ወቅት ደግሞ የመጨረሻው የማጥፋት እርምጃ ተወሰደብን ብለዋል። ፓርቲው በቦርዱ ተሰረዘብን ያሉት ፕሬዚዳንቱም በምርጫ ቦርድ በመንግስትና በግንቦት ሰባት የተቀነባበረ ሴራ ተፈጽሞብናል የሚሉት አቶ አዳነ ታደሰ እኛ ህገ ወጥ የሚያደርገንን አንዳችም የህግ ስህተት አልሰራንም። ለምሳሌ ለምርጫ ቦርድ ህገ የሚያደርገንን መስፈርት ሁሉ አቅርበንለት ነበር። ግን እኛን ምንም ሳያማክር ነው መሰረዛችንን በመገናኛ ብዙሃን የሰማ ነው ብለዋል። ሲደርስብን ከነበረው ተከታታይ የማዳከም ሴራ አንጻር እኛን ለማጥፋት ምን ያክል ሴረኞች እንደበረቱብን የሚገነዘበው ይገነዘበዋል ብለዋል። እንደ አቶ አዳነ ገለጻ 17,000 ፊርማ ነው ከስድስት ክልሎች ያሰባሰብ ነው። ከዚያ ውስጥ ወደ 2,000 የሚሆኑትን እኛ ራሳችን ያልተሟሉ መረጃዎች ናቸው ብለን ትተናቸዋል። ከ15,000 በላይ ፊርማ ነው ያቀረብ ነው። ይህንን ካስገባም በኋላ ይጎደለ ተብለን ሳንጠየቅ ነው ተሰርዞባቸዋል የተባል ነው። ይህ ውሳኔ 27 ዓመት ትግል ሲያደርግ የነበረውን ፓርቲ የማፍረስ ሂደቱን የማጠናቀቅ ውሳኔ አድርገን ነው የወሰድ ነው ሲሉም ተናግረዋል። ፓርቲያችን ስለተሰረዘ ማናችንም ከፖለቲካ ትግል አንወጣም። እንዲሁም አሁን ያለው ስርዓት ምን ያክል አምባገነን ስርዓት እንደሆነ እየተረዳንበት ነው። እኛ ፓርቲያችን ተሰረዘ ብለን ጉዳያችንን ወደ ፍርድ ቤትም ሆነ ወደ ሌላ አካል ይግባኝ አንልም። በፍትህ ስርዓቱ ላይ እምነት ስለሌለን ወደዚያ ሂደት አንገባም። ነገር ግን በቀጣይ ምን መደረግ አለበት የሚለውን እየተመካከርን ነው። ነገር ግን ፈጽሞ ትግላችንን አናቆምም ነው ያሉት የኢዴፓው ፕሬዚዳንት አቶ አዳነ ታደሰ ከአዲስ አድማስ ጋዜጣ ጋር በነበራቸው ቆይታ።